በአዲስ አበባ ከተማ የተሽከርካሪ ማቆሚያ ወይም ደግሞ የፓርኪንግ አገልግሎት ክፍያ የሚከፈልበት ዲጂታል የሆነ አሰራር ተዘርግቷል። ይህ አሰራርም በቅርቡ ስራ ይጀምራል ተብሏል። ይህን ያለው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ዲጂታል የክፍያ ስርዓቱ ስራ እስኪጀምር ድረስ እኔ ያዘጋጀው ህጋዊ ደረሰኝ አለ፣ በዚያ መሰረት ክፍያችሁን ፈጽሙ ሲል አሳስቧል። የፓርኪንግ አገልግሎት አሰጣጥን በዘመናዊ ቴክኖሎጂ ለማስተዳደር የሚያስችል ደንብ ተዘጋጅቶ ወደ ስራ ገብቷል ያለው ባለስልጣኑ የመኪና ማቆሚያ ስፍራዎች ህጋዊ መሰረት ባለው ደንብ አለመመራታቸው ሲፈጥር ነበር ያለውን ችግር የጠቀሰበትን መግለጫም ሰጥቷል። ሳሚ በላይ በዝርዝር ተመልክቶታል። ወደዛው እንለፍ። በአዲስ አበባ ከተማ ከሚስተዋሉ ተጠቃሽ ችግሮች ውስጥ አንዱ ነው የተሽከርካሪ ማቆሚያ ስፍራ ወይንም የፓርኪንግ ቦታ ችግር። ይህ መኪና እንደ ልብ ለማቆም ካለመቻል ያለፈን የሚባለው ችግር ታዲያ በከተማዋ ላይ የትራፊክ መጨናነቅ እንዲሁም የትራፊክ አደጋም ጭምር እንዲከሰት እንደ አንድ ምክንያት ሆኗል ይላል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን። ለዚህ ችግር መፍትሄ ለመስጠት ያስችል ዘንድ በርካታ ጥረቶች እየተደረጉ መሆናቸውን የሚገልጸው ተቋሙ ከነዚህም አንዱ የሆነውን የኮሪደር ልማት በመጥቀስ በእነዚህ አካባቢዎች ላይ በቂና የተለያዩ የመኪና ማቆሚያ ስፍራዎች አብረው መሰራታቸው ከዚህ ቀደም ይስተዋል የነበረውን መጨናነቅ ማቃለሉን ተናግሯል። ይሁንና አሁንም ችግሩ ሙሉ በሙሉ አለመወገዱን በመግለጽ ለችግሩ አንዳንድ የንግድ ስራዎች የሚፈጥሩት ተጽዕኖ መኖሩን የስጋ ቤቶችን ጉዳይ ምሳሌ በማድረግ አስረድቷል። በአዲስ አበባ የትራፊክ ማኔጅመንት ባለስልጣን የፓርኪንግና የመንገድ መሰረተ ልማት ኃላፊው ቢኒያም ጌታቸው፣ ለምሳሌ አሁን ስጋ ቤት ሲከፈት ብዙ ጊዜ አይተ ከሆነ ቅዳሜ ቀን፣ እሁድ ቀን፣ ሐሙስ ቀን ላይ ከፍተኛ ትራፊክ ጃም ሲፈጠር ትመለከታለ። እዛ ጋ ያለው የቢዝነሱ ባለቤት ቢዝነስ መኖሩንና ለቢዝነስ ምቹ መሆኑን ነገር ይመለከታል እንጂ እኔ ጋር መጥተው ከሚስተናገዱት ደንበኞች ውስጥ ምን ያህሉ ተሽከርካሪ ሊኖራቸው ይችላል ብሎ ገምቶ ለተሽከርካሪ ማቆሚያ የሚሆን ቦታ ላይ አያስበውም። እሱ እነኚህ ነገሮች ናቸው ተባብሰው እንትን የሚሉት። ይህንን ችግር በዘላቂነት ለመቅረፍ በአዲስ አበባ ከተማ ካቢኔ የተሽከርካሪ ማቆሚያ አገልግሎት አሰጣጥን የሚደነግግ ደንብ አጽድቆ ወደ ስራ መግባቱን ባለስልጣኑ አስታውቋል። ደንቡ ማንኛውም ተሽከርካሪ የሚቆምበትን ቦታ፣ መክፈል የሚገባውን የገንዘብ መጠን፣ ለመኪና ማቆሚያ መዋል የሚገባቸው የህንፃ ክፍሎች መብትና ግዴታ እንዲሁም ሌሎችም ጉዳዮች በዝርዝር ይዟል። በከተማ የሚገኙ ህንፃዎች የመኪና ማቆሚያ ስፍራቸውን ለሱቅና ለሌሎች ማንኛውም አገልግሎት መጠቀም እንደሌለባቸው የሚደነግገው ደንቡ በዚህ ተግባር ላይ ተሳትፎ የሚገኙ ባለ ህንፃዎችን መቅጣት የሚያስችል አንቀጽን ያካተተ እንደሆነም ነው ከባለስልጣን መስሪያ ቤቱ የሰማ ነው። በአሁኑ ወቅት በከተማዋ ወደ 350 የሚደርሱ እውቅና ያላቸው የፓርኪንግ ማህበራት መኖራቸውን የገለጸው ባለስልጣኑ ለእነዚህ ማህበራት አዲስ በቴክኖሎጂ የታገዘ አሰራር ይፋ ማድረጉንም ጨምሮ አስታውቀዋል። የለማንድ ሲስተም አለ፣ የትራፊክ የፓርኪንግ ማኔጅመንት ሲስተም የሚባለው። በዛ ሲስተም መሰረት ከዚህ በኋላ ላይ የእጅ በእጅ የሆነ መቀባበል ነገር ላይ አይኖርም። አዲስ አበባ ከተማ ላይ ሰው ፓርክ ሲያደርግ የሚያደርገው የፓርኪንግ ኦፕሬተሩ ከሱ የሚጠበቀው ምንድን ነው? ባለው ሞባይል ተሽከርካሪውን ሰሌዳውን እስካን ነው የሚያደርገው ማለት ነው። ልክ አገልግሎት ጨርሶ ሊወጣ ሲል ደግሞ ተመልሶ መልቶ እስካን ያደርጋል። መነሻዋን መዝግቧል፣ መውጫውን መዝግቧል፣ ሂሳቡን ካልኩሌት አድርጎ ይህን ያህል ሂሳብ ክፈል ይለዋል። ሂሳቡንም አሁን በእጁ አይቀበልም። የተቀመጠ አካውንት ሳለ ወደዛ አካውንት ውስጥ ነው መክፈል የሚጠበቅበት ነው። ባይከፍል ምን ይሆናል? ያው ወለድ ይኖረዋል፣ ቅጣት ይኖረዋል። ዞሮ ዞሮ ተጠያቂ የሚሆነው አሽከርካሪው ነው የሚሆነው። ሆኖም የዲጂታል አገልግሎት ወደ ስራ እስኪገባ ድረስ በባለስልጣኑ እውቅና ያለው ህጋዊ ደረሰኝ የተዘጋጀ መሆኑን የገለጹት ዳይሬክተሩ በዚህ መሰረት የደረሰኙን ህጋዊነት በማረጋገጥ አገልግሎቱን ማግኘት ይችላሉ ብሏል። ይህንን እስክንጀምረው ድረስ እኛ ላደራጀናቸው ሰዎች መታወቂያ አላቸው። እኛ ላደራጀናቸው ሰዎች ልብስ ሰጥተናል። እንደገና የሚሰጡት ደረሰኝ ላይ ስልክ ቁጥር አለ። ደረሰኙ ላይ ራሱ መቀመጥ የሚገባቸው እንኳን ቁንትኖች ነገሮች አሉ። ለምሳሌ ቀኑን መጻፍ አለበት፣ የተሽከርካሪውን ሰሌዳ መጻፍ አለበት፣ ሰዓቱን መጻፍ አለበት። ልክ ይሄንን ካየና ከተሟላለት አገልግሎት ይከፍላል። አንብቦ ካላሟላው አልከፍልም ብሎ ረግጦ መሄድ መብት አለው። በከተማዋ ባሉት የተለያዩ ቦታዎች ላይ የመኪና ማቆሚያ ስፍራ ፍላጎት የተለያየ መሆኑን የሚገልጸው ባለስልጣኑ ከፍተኛ ፍላጎት አለባቸው በተባሉ እንደ መርካቶ፣ ቦሌና የመሳሰሉት አካባቢዎች ላይ በሰዓት 20 ብር እንዲሁም ብዙም ፍላጎት የለበትም በሚባሉ አካባቢዎች ላይ ደግሞ በሰዓት 6 ብር ሆኖ ተመን የወጣ መሆኑን ገልጿል። ከዚሁ ጋር በተያያዘ ታዲያ እኛም በመገናኛና መርካቶ አካባቢ ከዓመታት በፊት የተሰሩትንና በከተማ የሚስተዋለውን የመኪና ማቆሚያ ቦታ እጥረትን ለማቃለል በአንድ ጊዜ በርካታ መኪና ይይዛሉ ተብለው ስለነበሩት ስማርት የመኪና ማቆሚያ ግንባታዎች ጉዳይ አንስተናል። በወቅቱ 54 ሚሊዮን ብር ወጪ ተደርጎባቸው የተገነቡት ሁለቱ ስማርት የመኪና ማቆሚያ ግንባታዎች ለበርካታ ጊዜያት አገልግሎት እንዳይሰጡ የሆኑት ለምንድን ነው? በቀጣይስ ምን ታስቧል? ብለን ላቀረብነው ጥያቄ ባለስልጣኑ የመገናኛ አካባቢው በቅርቡ ወደ ስራ መግባት ሆነና በመርካቶ የሚገኘውን ግን ወደ ስራ ለማስገባት ተጨማሪ ስራ የሚፈልግ መሆኑን ጠቅሶ መልሶልናል። አንዋር መስጊድ አካባቢ ላይ ስንመጣ በትክክል አንዋር መስጊድ አካባቢ ላይ ሁለት መሰረታዊ ችግሮች አሉበት። ግን ይሄ ማለት ፓርኪንግ አይሰጥም ማለት አይችልም። ሰርፌስ ፓርኪንጉ ይችላል፣ እስከ 150 ተሽከርካሪ ማቆም ይችላል አንዋር መስጊድ ና በዛ መሰረት ይቻላል። የተሰራ ነው አገልግሎት እየሰጠን ያለው። በተወሰነ ደረጃ ላይ ግን
መወጣጫ ሊፍቶቹ ላይ ግን የተወሰነ ቴክኒካል ችግሮች ገጥመውናል። እሱን የማረምና የማስተካከል ስራ እየተሰራው ያንን ተቀብሎ የሚያስተናግደው አካል ከውጭ ሀገር ነው ቃዎቹ ስፔሮቹ የሚመጡት። ያው አሁን ላይ ያለው የፎሪን ካረንሲ ትረትን በተወሰነ ደረጃ ላይ እንደ ፈተና ሆኖብናል። ዞሮ ዞሮ ግን ካሉ ያንን ከሰራው ኩባንያ ጋር ግንኙነት ተፈጥሮ ስፔሮቹ በቅርብ ወደ ስራ የሚገቡበት ሁኔታ አለ። እነሱ በቅርብ ወደ ስራ የሚገቡት ከሆነ የልክ እንደ መገናኛው ያንዋሩም ሊፍቱ መስራት ይችላል። ስለዚህ በፉል ካፓሲቲ አገልግሎት መስጠት ይችላል ማለት ነው።